ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶኮሎም በሐዋር ህነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን እግዚአብሔር አብስቶ የባርካችሁ ትምህርቱን አብረን እንከታተል ሻሎም ሻሎም የእግዚአብሔር ቤተሰብ በኢየሱስ ክርስቶስ ስም ዛሬ የምናየው የእግዚአብሔር ቃል ግራ በተጋባህ ጊዜ ማድረግ ያለበት ነገር መነሻችኝ አንደኛ ቆሮንጦስ ዐሥራ አራተኛው ምዕራፍ ቆጥር ሁለት እስከ ቁጥር አራት ነው ሐዋርያ ጳውሎስ ሲናገር እንደዚህ ይላል በልሳን የሚጸልይ በመንፈስ ምስጥራት ከእግዚአብሔር ይናገራልና ማንም አያስተውለውም እዚህ ቦታ ላይ ካያችሁ እግዚአብሔር የተባረከ ይሁን አውራ ጳውሎስ እየተናገሩ ያለው ስለ በልሳን መጸለይና ሚስጥር ሳይሆን አንድ ምስጥራት ብዙን ለማመለከት የተናገረበት ነገር ነው ከዚህ በፊት መናገርና ማወቅ ያለብን እውነት ግን በሰይጣን መንግስት እኛን ለማስጨነቅ አማኞች በክርስቶስ የስ ዳግም የተወለዱ ህይወት ኑሮ ጤንነት ኢኮኖሚ ማንኛውም እኛንና እኛን የመለከት ነገር ሁሉ ለመምታት የተዘጋጀ ፕላን እንዳለ መጽሐ ቅዱስ ይነግራል ሐዋርያ ጳውሎስ ለኤፌሶን ሦስት ይጽፍላቸው በኤፌሶን ስድስት አስር አራት አካባቢ ተንኮል ተዘጋጅተዋል ብሎ ይጽፍላቸዋል አንኛ ጢሞቴዎስ ሶስት ስድስት አካባቢ ስለ ፓስተር ወይ እረኝነት የሚመረጥ ሰው ሲያስቀምጥ በሰይጣን መፈንጥራ እንዳይወድቅ በጌታ አዲስ የሆነ ሰው አይሁን ይላል መፈንጥራ የሚል ቃል ይጠቀማል ስለዚህ መፈንጥራ ወይ እና ታክቲክ ሁለተኛ ቆረንጦስ ስ ሁለት አስራ አራት ሁለተኛ ቆረንጦስ ሁለት አስራ አራት ሰይጣን እንዳይበለጥብን ወይም ደግሞ ሰይጣን እንዳይጠቀምብን በሌላ ባባል ሰይጣን ዋቲኮል ድል እንዳይነሳን ደግሞ ክፋቱ አንስቶ ይላል ስለዚህ ክፋት ተንኮል መፈንጠራ የሚሉት ቃላቶች በግልጽ ስለምናወራቸው ግልጽ በአዳባይ ስለሚናገሩ ነገሮች አደል የሚያወራ በስውር ናቸው በሚስጥር ናቸው በአዳባይ በግል ናቸው ስለ ሰይጣን የአማኞች ነገር ለመምታት ለተቀን አይተኛም እንዲሁ እግዚአብሔር እኛን ለመጠበቅ እንደማይተኛ ሁሉ ስለዚህ ሰይጣን ደሞኛን ለመምታት አይተኛም በሌላ አባባል የሚተኛና የማይተኛ ወዳጅና ጠላት ሁለት መናፍስቶች እንዳለን እናቃለን እግዚአብሔር ግን በስውር ስለኛ ሚሰራው ነገር በስውር ስለኛ የሚመታው ነገር በስውር ስለኛ የሚዘረዘረው ነገር ለመምታት ስውር የሆነ መሳሪያ ወይም የጠረቃ ነው የሰጠን በሌላ አነጋገር የተደበቀ ሚስጥራትን ለመምታት በተደበቀ መንገድ የሚመታቸው መንገድ አንድ የጦር ዕቃ ተሰጥቶናል ስሙ ልሳን ይባላል እግዚአብሔር ስለደረሰበት ነው እንደሱ ያደረገ ስለዚህ እኛ ልክ ምን እያደረገ እንዳለ በታክቲክ በስውር ምን አይነት ፕላን እንዳወጣ ሰይጣን እንደማናቀው ሁሉ ሰይጣን ደግሞ በልሳን ሲጸልይ አንድ አማኝ ምን እያለ እንዳለ አላቀውም ምን እየተናገረ እንዳለ አላቀውም ምን አይነት የጠረቃ እንደሰነዘረ ምን አይነት የጠረቃ እንደጠቀመ አያቀውም ግን የተደበቀ እሱን ለመምታት የተዘጋጀ የጠረቃ መሆን ያቀዋል ለዚህ ደግሞ ሰይጣን ብዙ ፕላን ያወጣል አንድ ከሚጠቀምበት ፕላን በየቤተ ክርስቲያኑ ወይም በዓለም ዙሪያ ባለች የክርስቶስ አካል ይህ ነገር ያጋንንት ነው ብለው እንዲክዱት ያደርጋል በልሳን መጸለይ ዳጋ ነው ብሎ እንዲክዱ ያደርጋል ስለዚህ ነው አብዛኛው አባይተ ክርስቲያኖች ስታያቸው በተለየ ነጮች አባይተ ክርስቲያኖች አይቀበሉህም በዘመናችን የለም የሚሉ ትምህርት ደሞ አስገብተዋል ሰይጣን ሁለተኛ ሰይጣን ይህን ነገር ለመነገርና ለማወ ለማይፈልገው የተደበቀ እሱን ለመምታት የተዘጋጀ በአንድ በት በቅዱሳን አንድ በት ሚለቀቀሳት መሆኑ ስለደረሰበት ክርስቲያን አይፈቀድም ካልተረጎመ በስተቀር ትርጉም ከሌለው በስተቀር አይፈቀድም የሚል ሐሳብ በመሪዎችና በአስተማሪዎች አስተዳደር ውስጥ አስገባል ስለዚህ ደግሞ ቤተ ክርስቲያን በቅዱሳን አብረው አይጸሉይም ቅዱሳን እንደዚህ በልሳን ሲጸልዩ አይተረጎምም ብለው ማለት ነው ሶስተኛ ሶስተኛ በቤተ ክርስቲያን በልሳን የመጸለይ ጥቅም ወይም ደግሞ ቤተ ክርስቲያኒቷ እንዳለ አብረ በልሳን መጸል የምታምን ሁና ኃይልና ጥቅም እንዳለው የውስጥ ምሽጥሩ እንዳትናገርበት በአርእስት መልክ በኮርስ መልክ በትምህርት መልክ በስከት በትምህርት እንዳታነሳው ምንም ጥቅም እንደሌለው አእምሮችንን በማስገባት ተራ ነገር ተራ ርእስ ያስቆየዋል አራት ሰይጣን የሚያደርገው ነገር በግልክ እያጸለ ይኮን በአደባባይ አይተረጎምም ለምን ትለዋለ ይላል ምንም እኮ ምንም ትርጉሙ ክህሎም ይላል አምስት ሰኑ ሲያጠፋዋል ስትናገር ራስ ሰኑ ሲያጠፋባል እንዴ ከሰይጣን ነው ወይ ከእግዚአብሔር ነው ከሰው ነው በጣም ጥቂት ነች ኔ አትበዛም ሰንስ አይሰጠኝም እንዲያውስ ጸሊት ጸል ተስፋ ያስቆርጠኛ ጭንቅ ጭንቅ በሚል ልሳኑ ያወጠዋል እንዳጠቀምበት ያደርጋል ይህ ሁሉ አምስቱ ፕሮግራም ለምን ነው ካላችሁ ሰይጣን እንዳትጠቀምበት ነው ምክንያቱም እሱን በተፈታ ጊዜ እሱም በጸለይክ ጊዜ ግራ ገብቶ ባለበት ጊዜ ምንድን ነው ነገር የኔ ህይወት የኔ አገልሎት ልጆች ትዳር የኔ ጉዳይ በአራቱ ሳይድ ሰይጣን አስቀድሞ ያስጨናንቀና አሁን የሆነ ነገር ወሱን ብለ ወደ ጭንቀት ከመብራቱ በፊት በድንገት ማንቶባ ሲያክራድ ቤስቶሳም ባንቱና ማሳ ስትል ወደ አእምሮ ሲለቀቅ የቆየ ማታየው ለአንተ ጭንቀትና ተስፋ መቁረጥ የመሰለ ግን ከሲኦል የተለቀው የተለያየ ሀሳቦች በአራቱ ሳይድ አእምሮህን ጨብጦ የያዙ ነገሮች ለቆ እንደሚሄዱ ይሆናሉ በኢየሱስም አሁን መጀመር ይገባሃል ምን አላቅም አሁን መጀመር ትችላለህ ማቲያ ፕሮሴቬጋ ስትል ከአእምሮህ ለቆ ይሄዳል ስፍራ አያገኝም ተመቶ ይጠፋል በኢየሱስ ስም ዛሬ አንድ ነገር ልበላችሁ አንደኛው ይታ ቤተ ክርስቲያን ስታዩት ሐዋርያ ሥራ ስድስተኛ ምዕራፍ ከአንድ 1 እስከ 6 አብረው ሲጸልዩ ሐዋርያ ሥራ ሁለት ከአንድ 1 እስከ 4 አብረው የሚጸልዩ የነበሩ ዘፕረይ ነው የሚለው ይህ አንድ አይነት ጸሎት ነው ያላቸው ከኋላ በመገለጥ ሐዋርያ ጳውሎስ መጥቶ ብዙ አይነት ጸሎት እንዳለ ከፋፍሎ አሳየን እንጂ የመጀመሪያ ጸሎታቸው ይጸልዩ ነበር ከተባለ ልሳን ነው ምንም ያቆት ነገር የለም የሮም መንግስት ቀን በቀን በእነሱ ጽሁፍ የቤተ ክርስቲያን ታሪክ እንዲያወራ ያደረገበት አንዴ ሶስት ሺ አንድ አምስት ሺ እንዲድኑ በአንድ ያደረገበት የተለያየ ጸጋ ስታዎች በቤተ ክርስቲያን እንዲያው ሰዎች ወደ ክርስቶስ እንዳይሞጥ የሚፈሩበት ዘመን አደገኛ የሆነች ቤተ ክርስቲያን የተነሳችበት ምክንያት ልሳን ነበር በዘመናት መካከል ግን እንደነገርኳችሁ ይህ ነገር እያጠፋ እያጠፋ ተራ ነው እንዲያው በአንድ አንድ ያላደጉ ነው የህፃናት ነው እስክሚባል ድረስ የሆነ ሚገርም ነገር አንድ ሰው ተነስቶ ማፓፓፓፓ ቃላይ አዲስ እኮ ነው ጌታ የተቀበለ ልሳውን እያየው የተባለ ምንም የማይጠቅም የህፃናት ክላስ አድርገው እስከሚያስቆምጡት ድረስ አእምሯቸው ወሰደባቸው እንጂ አንድ ሰው በልሳን አብዞ ተከጸለየ አንደኛ ቆረንጦስ 1418 ሐዋርያ ጳውሎስ የተናገረው ከሁላችሁ ይልቅ አብዝቸ በልሳን እጸል እና ደስተኛን ኛ ይህ በማድረጉ ደስ አለው በቃ ይህ በማድረጉ ደስ አለው አመሰገነው በልሳን ብ መጸለ ጸጋ ነው አለ አመሰግነዋለ ይቻነስ ይህ እድል ይህ ሀይ ስለሰጠኝ አለ አንዳንድ የቴዎሎጂያን አይዲሎጂ ያላቸው ሰዎች አስራ አምስት ሺህ ምእመን ነበር እስከ ሞቶ ሺ አምሳ ሺ ሰባ ሺ ሞቶ ሺ የሚላሉ አስራ አምስት ሺህ ምእመን ነበራቸው ይባላል የጳውሎስ የቆሮንጦስ ማህበር ከአስራ አምስት ሺህ ሰዎች በላይ አብዝቼ በልሳ ንጸል ያለው ማለት በጣም አደገኛ ነገር በጣም 15000 ሰዎች ከ15000 ሰዎች አብልጭ ማለት ምን ማለት ነው ስንት ሰዓት በልሳ ንጸል አንዳንድ ሰዎች እንደሚናገሩት አራ ጳውሎስ ሰዓታቶች ሳይሆን ቀኖች በልሳ ንጸል ነበር ማለት ነው በቀናት የሚቋጠር ነበር ማለት ነው ይገርም ነገር ስለዚህ ለምን ካላቸው ጫዋራ ጳውሎስ ይሄ ምስጥር ያቋል ነግሮናል ከዛሬ ቀን ጀምራችሁ ከዛሬ ቀን ጀምራችሁ እንደዚህ በሉ አባት ሆይ የቀርበለኝ ስለ ልሳን የተለያየ አመለካከት የነበረባችሁና በስህተት ያስተማራችሁ ሊሆን ይችላል የእግዚአብሔር ህዝብ ማስተማሪዎችና መምህራን ቤተ ክርስቲያንቷ ወደ አንደኛው የቤተ ክርስቲያን ሀይል እንድትመለስ አነሳሷት ሰይጣን ማወቅ ያለብን በተለይ ፓስተሮች መምህራኖችና ቅዱሳን የቤተ ክርስቲያን ሆነ የህብረት መሪዎች የምናገለግላቸው ህብረቶች ምእመኖች በየተኛውም የህይወት ኤሪያ በተሳፈሩበት ጊዜ በተዋፈሩበት ጊዜ የተለያየ ቻለንጅ ሳላቸው በአእምራቸው አንዳንድ ጊዜ እኛ ማናቀው ዲቴይልስ እኛም ለእኛም ያልነገሩን ግራ መጋባት ውስጥ ይገባሉ ይህ መሳሪያ እንዳለ ንገራቸው አስተምሯቸው በሁሉ መድረስ አንችል ምትደርሱ መፍትሄ ላትሆኑ ይችላላቸው አንዳንድ ጊዜ አንዳንድ ጊዜም ራሳችን መሪዎች በውዙ ግራ መጋባት የምትጎቡ ሰዎች ስለሚ ስለሚመለከተን ባሪፋ ታራሱን አማንታ ቨርቤደቤጋ ሀያ ቦያ ፓያ በድንገት አእምራችን ጠሩቅ ለቆ ይሄዳል በኢየሱስም ስም ይነጎር ይሁንባችሁ በኢየሱስ በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን በተጨማሪ በሐዋርያ ህነሽም የተጻፉ መንፈሳዊ መጽሐፍ ሆነ መጽሔት በድምፅ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙ ሙሉ አገልግሎት እንሰጥወታለን በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ነው። በሚቀጥለው በሌላ ትምህርት እስከንገናኝ ደና ሁኖ እናንተ የተባረካችሁ ናቸው